አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም ምርጦች እንዴት ናችሁ ደህና ናችሁ ወይ በጣም ደህና ነኝ አልሐምዱሊላህ ዛሬ አልማዝ ጋር ደውዬ አልማዝ ቲክቶክ ታቃላችሁ ያው በቲክቶክ በጣም ፌመስ ነች እና እሷ ጋር ደውዬ እኔም አረብ አፍቅር ያለውና ምን ይሻላል ብዬ ጠይቃታለሁ እስቲ ምን እንደምትለን ምን ከተተለ ይሆናል ሁላችሁም ሰላም ብያለሁ አዲስ ሆናችሁ ሰብስክራይብ አድርጉ ለማታቆኛ ቤቱ ይባላል እስቲ ሊደውልላት እየጠራ ነው ሄሎ ሰላም አለይኩም ወአለይኩም ሰላም እንደነስ አይሰማም ልብስሽን ከፍ አድርጊ እስቲ አሁን ይሰማል እንዴት ነሽ ደህና ነሽ ወይ እኔም የሆነ ነገር ላማክርሽ ፈልጌ ነውና እስቲ ያንቺን ምክር ፈልጋለሁ እሺ ልታዝ ልርዳ ድምፅሽ አይሰማም እስቲ ከፍ አድርገሽ አውሪ ትንሽ እና እኔ አንድ አረብ አፍቅሬያለሁና አንቺም ደግሞ አረብን እንዳገባሽና አበሻ ወንዶችን አልፈልግም ስትይ ነበረ ምንድን ነው አሁን ላይ የሚሰማሽ እስቲ አው አሪፍ ነው ትከራከሳለ ማለት አሁን ላይ የኛ ልጆች አሁን ህፃናቶች ትናንት ሲሞቱ ዛሬ ሲሞቱ ብለው አሁን ሼር ሲያደርጉ ያየው ነበርና እስቲ አንቺ አሁን ላይ ሳውዲች ያላችሁት ለኛ አስተያየት ማለት አይናችሁ ትንሽ ደግ ያርጎ ነው በአንድ አይን ነው የሚያውንና ምን ይሰማሻል አሁን ላይ እስቲ እና እሺ ካበሾች አሁን ብዙ አንቺ ላይ ጦርነት ሲያነሱ ነበርና እኛ ራሳችን ሰላማዊ ሰልፍ እንወጣለን ስለ ነበር እኔ ራሴም ሰላማዊ ሰልፍ ተጠርቼ ነበር እሷ ላይ ሰላማዊ ሰልፍ እንወጣ ተብሎ ማለት ነው ምክንያቱም እንዴት አበሻ ወንድ ይያለ አረብ ጋር ትያዳለች ተብሎ የዛን ምን ተሰማሽ ይሄ ደግሞ ሚዲያ ላይም ስላንቺ ብዙ ሲወራ ነበር ሰማይ ምክንያቱም አበሻ እኔ ማበሻ ስለሆን ልታገባለች ብሎ በእኔ ቢቀየሙ ወይም ቢሰግብኝ ራሱ ቅር አይለኝም ምክንያቱም አበሻ ስለሆን ያገባቸው ስለሆን ማለት ቅስ ነው የሚል ችግር የለም ደስ ብሎሻል እዛኔ እንደዚህ ስንጮዬ ሁሉም ማለት ብዙዎቹ በአንቺ ቪዲዮ ሰሩ ነበረ እንዴት ሌሎቹ ደግሞ ምን አገባችሁ መፍትሄ ነው ሲባል ነበረ ሌሎቹ ያው ምና መፍቷ ነው ይላል ሄሎቹ ደግሞ እንዴት ያው አበሻ ወንድ ይያለ እንዴት አረብን አበሻ ሆነ ምንም ሆነ ያው ሁሉም ያላፈጦር ከሆነ ምንም ችግር የለውም ከላገባ ሳይሆን ዳንተ ፍላጎት ይሄን ፈልጋለሁ ታክ የፈለከው መጣ ማግባት ማለት ነው ፍላጎትን ስሜትን አንተ ስለሆንክ የምታውቀው ሰው ደግሞ ምናገባ ምናምን የሚለው ያው በራሴ ህይወት በራሴ በፈለግኩት ህይወት የመኖር መብት ስላለኝ ነው የሚቆጡትን ደግሞ እንዴት ኢትዮጵያ ይሆና እንዴት አረብ ታገባለች በሚለው ያው ለወደፊት መጽሮ አይሆንም በሚለው አስበው ሊሆን ይችላል ይህ ያው አስበዋል እና ይሺ ከአበሻ ወንድ ምን አታ ነው ብር አለም ብር ትወዳለች ይባላልና አልማዝ እና አንቺ ብር ትወጃለሽ እንዴ ብር ፈልገሽ ነው እንዴ እስቲ እውነት ቱሪስት አትይ ብር ባልድማ ኑሮ አልተሰደድኩም ነበር ሰው ሀገር ላይ በጻነቴ ልጅነቴን ሁሉ ጨርሼ ሰው ሀገር ላይ ብር ይመስለኝ የተቀመጥኩት ቸቃላውን የምሰራው ብር ብዬ መስለኝ ግን አሁን እሺ የኛ ህፃናቶች ያውን ሳውዲ ላይ የሞቱ ነውና ዛሬ ሲሞቱም ያያየን ነበር ቪዲዮ ግን እውነታውን ፈጣሪ ያውቃል
እኛ በቪዲዮ ነው እናውዛ አይደለንም እስቲ እሱ ስታይና አሁን ባልሽ ደሞ አረብ ነው እንደዚህ አይነት ግዜ እስቲ ምን ይሰማሻል ማለት አገራችን ላይ ሰላም ነው ማለት አይደለም ይሄን ስልሽ አገራችን ላይ ውስጥ ለውስጥ እኛው ራሳችን ሰላም ነን ማለት ምንም የለም ማለት አይደለም አገራችን ላይ እንደው የቢሳል በያስባሉ እርስ በራሳችን እናረጋጉ ግን እንደዚያው ምሳሌ አንቻውን አዲስ ነች ገና አልተጋባችሁም ይመስለኛል ተጋብታችሁም ይሆናል በርግጥ በዚህ ሁለት ቀን አላቆም ከሶስት ቀን አላቀም በፊት እንዳልተጋባችሁ አቃሎና አላቆም እና ምን ይሰማሻል ማለት ይሆኔ ማለት ንሶቹ ለካ እንደዚህ ጠሉናል ለወደፊት ይጠሉናል ወይ ምን ምንም አይሰማሽም ማለት ሰው ማለት አንድ አይደለም ነው ታውቃለህ እልበሳደ ነው በጣም ነው የምወደው በጣም ነው ማከብረው ግን ሰዎቹን ሁሉንም ወዳለው ማለት ነው እንዳልኩህ መጥፎም አለ ጥሩም አለ ኛም ጋር ማንኛውም ጋር መጥፎም እንዳለ ጥሩም አለ ግን የኔ ሰዎች ጥሩ ናቸው ሁሉም ያወቃቸው ሰዎች የረሰራሁባቸው ሁሉ ጥሩ ናቸው ያ ማለት ግን ብዙ ደግሞ እኛን የሚጠሉን እኛን አባረው እኛ አንስ ጋር እንደማንሰራ የሚፈልጉ ያለ ለሞቱት ምናምን ድምጽ አይሆንም ይባላል ድምጻቱንም ያው ዚያ ገጥለ ይሰራ ነው ስንት ሺህ የሚሆን እንደው ግማሹ የኛ አፍሪካ ነው ተላለ እዚህ ሳውዲ አረቢያ ነው ኢትዮጵያዊ ናቸው ይሰራ ነው በራሳችን አዎ እነሱ ተሸከሙ ማለት በጣም ነው ጥሩ ናቸው ለኛ ነው የሚያስቆበታል የሚሰሩ ስራቸው ደግሞ ይህ ስራቸው ነው ግዴታቸው ነው ሀገራቸውን ማስከበር ሀገራቸውን እዚህ ሀገር ቃኑን የታወቀ ነው ስለዚህ ስራቸው ያው ይቅደሉ ባልለም በስነ ስርዓት እያያዙ ወደ ሀገራት እንዲያስገቡን ይሄ ራሱ አንድ ነገር ነው ያው ስራቸው ስለሆነ ችግር የለም ብዬ ነው አስበዋል ያ ኦኬ በጣም ደስ ይላል እና ማለት እስቲ የምታስተላልፊው ነገር አሁን ሳውዲ ላይ ያሉት ምናልባት ይሄን ቪዲዮ የሚሰሙት ሰዎች ብዙ ስላሉና ማለት አሁን ላይ ብዙ ሴቶች ምናልባት አበሻ አረቦችን የሚያፈቅሩት በዚህ ጊዜ ይኖራል ምክንያቱም ያ ሁሉም ሰው አንድ አይደለም ተደብቆ ያሉ ማለትና ምን ታያለሽ ማለት ወንዶችም ደግሞ እስቲ የምትመክሪያቸው ነገር ካለ ስደት ላይ ያሉት ማለት አንቺ ላይ የገጠመኝ ነገርም ካለ ገጠመኝ ምንም አይነት ገጠመኝ የለኝም ምን ካገባው ገጠመኝ ካለኝ አወራቸዋለሁኝ ማንም ሰው የራሱን ህይወት መምራት የራሱን የፈለገውን ተከትሎ ያወጣኛል ካለ ወደፊት የሚያጋጥመኝን ነገር ይችለዋለሁ ወጣዋለሁ ብሎ እርግጠኛ ከሆነ የራሱን ህይወት ማንም ታቅር ማንንም ታግባ መብቷ ነው ግዴታ ሀገርሽ ብቻ ግቢ አይባልም ምክንያቱም ፍላጎቷን ሰው ሁሉም ነገር አሁን ምሳሌ ቤተሰብ ያንቺ ቤተሰብ እንዴት ነው ተቀብሏል ቤተሰብ አሁን ምሳሌ አንዳንዶቹ ከቤተሰብ ጋር ተለያይቶ እስከ 5 አመት 6 አመት የሚለያዩታሉ በዚህ አጋጣሚ እኔ ቅርብ ጊዜ አንድ ሱዳናዊ ያገባች ልጅ አቃለውና ቅርብ አይደለም ያገባችው ቢያንስ 3 አመት በፊት ነው እስቲል ከቤተሰቧ ጋር ተራርቃ ነው ያለችው እንደዚህ አይነት ችግር አይኖርም ብለሽ ታስባለሽ? ጀመረን ቪዲዮስ ሰራ ቤተሰቦቼ ቃል ከሌላቸው ቤተሰቦቼ ካልፈቀዱ ቅር ካላቸው እነሱን አስከፍቼ እንኳን አይደለም የሰው ሀገር ሰው የሀገሬን ሰው አላገባም እነሱ ቅር ካላቸው አይሆንም ካልን ማለት ነው ያው ግን ቤተሰቦቼ አሁን ላይ ምንም አይነት ነገር አላሉም ጭራሽም ያው አልፈቀዱም ማለት ነው አልፈቀዱም አሁንም ወደዛ ነገር አልገባም ኦ ማሻአላ ደስ ይላል ለማንኛውም እስቲ በመጨረሻ ላይ ለስደተኞች የምታስተላልፉ በነገራችን ላይ ቪዲዮ እየቀደው ነበር ያወራን ያለ ነውና አጣቀም ይቅርታ ሳልነግርሽ እስቲ የምታስተላልፉ ለስደተኞች እስቲ ችግር የለም ስደተኞች እንግዲህ ሁላችንም በየሀገራችን አለ ሀገራችን ሰላም ያድርግልን ሀገራችን ያውቃን የሰው ሀገር የሰው ነው ወደ ሀገራችን ሄዱ ቃማም ያላችሁ ስሩ ነው የሚለው አሁን ብዙ ሰዎች ያሰጡን ስለሆነ ብዙ ሰዎች ታይዟል የቀረ የለም ሁሉ ነው
እንግዲህ ወንዶች ደግሞ የሚሮጡም አሉ፣ የሚያራጡም አሉ፣ የሚተኩሱባቸውም ጥይታሉ። እንደዚህ ስትያዙ አትሩጡ፣ ራሳችሁን ስጡ፣ ወደ ሀገራችሁ ግቡ። እስር ቤት ያሉትም ጨርሰው እንደሚሄዱ ተስፋ አደርጋለሁ። ኢንሻላህ ሀገራችን መሄድን እንደምንሰራ እንደሚሰሩ ተስፋ አደርጋለሁኝ። መልካም ምኞት እመኝላችኋለሁኝ። ሰላማቸው ይብዛ። የሀገሬ ልጆች ወዳችኋለሁ። በልኝ። አመሰግናለሁ። እሺ፣ በጣም አመሰግናለሁ። እኔም ቪዲዮ የቀደው ነበረ አክብሬሽን ከኔ ጋር ስለቆየሽ በጣም አመሰግናለሁ። አልሚ እንግዲህ ቶሎ ቶሎ ውለጅና እኛ እናገባለን። የአረብ ልጅ ከዛ ይባላል። እሺ፣ በጣም አመሰግናለሁ። መልካም ቆይታ። ባይ። ለምን አሪፍ ነው? ለምን አሪፍ ነው? አንተ አረባ ፍቅር አሁን አረባ ብታገው ችግር የለውም። ምንም አይነት ጫናን በዛ ምንም አይነት ገብቷል። ምን ልበል ግን ሴት ላይ ነው ብዙ ነገር ማትወጣው ነገር የሚያጋጥማት እንጂ ወንድ ልጅ አዲ ብዬ ነው የማስበው በእኔ። እሺ፣ ቶሎ ቶሎ ውለዱልን እና ከዛ የአረብ ልጅ አገባን ይቆጠርልን። አንቺን ፓስፖርት ወስደሽ። እሺ፣ ለማንኛውም አመሰግናለሁ። መልካም ቆይታ። ምን ያረብ